ይቅርታ ይከባችኋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ሐሴትም አድርጉ። ልባችሁ የቀና ሆናችሁ በእርሱም ተመኩ ለዘላለሙ አሜን። በዛይሮትኪ ማርያም ሳመቱ ወለተ ማርያም ሃሌሉያ በዛይሮትኪ ማርያም ሳመቱ ወለተ ማርያም ዘስብሐት ወዳሴ ጸሎታ ለማርያም ወሰለተ ለነፍሳት ወለተ ማርያም ያድኅኖማ ተወልዳ ማርያም ወሰለተ ለነፍሳት ሙታን ያድኅኖማ ተወልዳ ሳሊለነ ማርያም ምሕረተ ወልድኪ ያወሰነ ከመቤታችን ከቅድስተ ቅዱሳን ድንግል ማርያም ረድኤቷን በረከቷን ጣዕሟን ፍቅሯን አሳድርብን። ኦ እግዚኦ አይረፍ ነፍሰ አመትከ ወለተ ማርያም ሀገረ ሕይወት መንግሥተ ሰማያትን አዋርስልን። እግዚአብሔር አምላካችን ሆይ እንበል አቡነ ዘበሰማያት ይትቀደስ ስምከ ሃሌሉያ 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 እግዚኦ አይረፍ ነፍሰ አመትከ ወለተ ማርያም እግዚኦ አይረፍ ነፍሰ አመትከ ወለተ ማርያም እግዚኦ መሐረነ እግዚኦ መሐረነ እግዚኦ መሐረነ እግዚኦ ማከነ እግዚኦ እግዚኦ መሐረነ እግዚኦ ማከነ እግዚኦ ላይሶን ኪርያላይሶን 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 መሐረነ እግዚኦ ማከነ እግዚኦ መሐረነ እግዚኦ ማከነ እግዚኦ እግዚኦ መሐረነ እግዚኦ ማከነ እግዚኦ
አይረፍ ነፍስ ዓመትከ ወለተ ማርያም እግዚአብሔር አምላካችን ሀገረ ሕይወትን መንግሥተ ሰማያትን አዋርስልን። ነፍሳቸውን በአብርሃም በይስሐቅ በያዕቆብ በቅዱሳኑ ስፍራ አሳርፍልን። ቤተሰቦቻቸውንም ከዳግም ሐዘን ሰውረህ መጽናናትን መረጋጋትን አድልልን። እግዚአብሔር አምላካችን እንበል አቡነ ዘበሰማያት እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ኪርያላይሶን እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ አይረፍ ነፍስ ዓመትከ ወለተ ማርያም። አቤቱ አምላካችን እግዚአብሔር ሆይ ነፍስ ዓመቱ ወለተ ማርያም ሀገረ ሕይወትን መንግሥተ ሰማያትን አዋርስልን። ቤተሰቦቻቸውንም ከዳግም ሐዘን ሰውርልን። እነሱንም ለማጽናናት በዚህ የተገኙትን እህቶቻቸውን፣ ወንድሞቻቸውን፣ ጓደኞቻቸውን ሁሉ እግዚአብሔር በምሕረት በቸርነት ጠብቅልን። እንበል አቡነ ዘበሰማያት ሃሌሉያ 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 እግዚኦ አይረፍ ነፍስ ዓመትከ ወለተ ማርያም ሃሌሉያ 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 ወንጽሕተ ረስያ ሃሌሉያ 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 ረስያ እግዚኦ አይረፍ ነፍስ ዓመትከ ወለተ ማርያም ነፍስ ዓመቱ ወለተ ማርያም ሀገረ ሕይወትን መንግሥተ ሰማያትን አዋርስልን። እግዚአብሔር አምላካችን ሆይ በመንግሥትህ በቅዱሳኑ በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጣቸው። በክብር ወደ ቅድስት ሀገር ኢየሩሳሌም የሚሄደውን አስክሬዳቸውም በክብር ደርሶ በክብር እንዲያልፍ ቤተሰቦቹንም እግዚአብሔር አምላካችሁ በምሕረት በቸርነት ጠብቀ በሰላም አድርሰ በሰላም እንድትመለስልን ከዳግም ሐዘን እንድትሰውርልን እንለምንሃለን። በል አቡነ ዘበሰማያት እግዚኦ ተሳለ ለኩል በእንተ ወንጌል ቅዱስ
ሰሚዐ ወንጌል ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኃና ለነፍሴ እሞት ነፍስየ ውስተ ዕረፍትኪ እስመ አድኃና እግዚአብሔር ሞት ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኃና ለነፍሴ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኃና ለነፍሴ ሞት ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኃና ለነፍሴ ያቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር ስብሐት ለከ አምላኬ ኩሎ ወንጌል መንግሥቱ ለወልደ እግዚአብሔር ከመንግሥተ ሰማያት ቀርባለችና ንስሐ ግቡ በወንጌል እመኑ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 25 እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይፈርድ ዘንድ ስልጣን ሰጠው። እግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። የላከኝን ፈቃድ እንጂ ፈቃዴን አልሻምና እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክረው ሌላ ነው። እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱ ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም። እናንተ እንድትድኑ ይህን እላለሁ እንጂ እርሱ የሚነድና የሚያበራ መብራት ነበር። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ሥራ፣ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብም እርሱ ስለ እኔ መስክሯል። ድምፁንም ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከው እናንተ አታምኑምና በእናንተ ዘንድ የሚኖር ቃል የላችሁም። እናንተም በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና
እነርሱም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ከሰው ክብርን አልቀበልም። ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም በሚመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንም ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ተንሥኡ ለጸሎት ሰላም ለኩሉ ለመንፈስከ ጸልዩ በሀበ ዛቲ ቤተ ክርስቲያን ቅድስት ወማህበር ኩልነ በጥበበ እግዚአብሔር ጸሎተ ሃይማኖት ቅዱስ ተወልደ ማርያም ቅድስት ድንግል ተሳሃለነ እግዚኦ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተንሥአ እሙታነ መሳልስት ለታርገ በሦስተ ሰማያት ወነበረ የማናሁ ዳግመ ይመጽእ ስብሐት ይኰንን ሕያዋነ ሙታነ ተሳሃለነ እግዚኦ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ቅዱስ ስሉስ እግዚአብሔር ተሳለ ጸጋሁ ለእግዚአብሔር ያሉ ምስሌክሙ ኩትዎ ለአምላክነ
ሁሉን የሚይዝ ጌታችን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። በክህነት ስለሞቱ አባቶቻችን ዳግመኛውን እንማልዳለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ነጻ ያደርግ ዘንድ ትንሣኤውን በሠራባት ቀን ሥጋቸውን ማስነሳትን ያስተባብር ዘንድ በማይታበል ተስፋ መንግሥተ ሰማያትን ያድል ዘንድ በእንተ ነፍሰ አመቱ ወለተ ማርያም በእንተ ነፍሰ አመቱ ወለተ ማርያም በእንተ ነፍሰ አመቱ ወለተ ማርያም ስልጣን ወቱ እግዚአብሔር አምላክነ ጸለዩ በእንተለኖ ማራ እግዚኦ ነሳመትከ ወለተ ማርያም ሳመትከ ወለተ ማርያም ማራወተ ሳመትከ ሁሉን የምትይዝ እግዚአብሔር ስለሞቱ አባቶቻችን፣ ወንድሞቻችን፣ እህቶቻችን እንለምንሃለን፣ ማልዳለን። በለመለመ ቦታ የዕረፍት ውሃ ባለበት ነፍሳቸውን ነጻ ታደርግ ዘንድ ትንሣኤውን በሠራባት ቀን ሥጋቸውን ማስነሳትን ታስተባብል ዘንድ በማይታበል ተስፋ መንግሥተ ሰማያትን አድል። ስለ አገልጋይ እህታችን ወለተ ማርያም ነፍስ እንለምንሃለን። ስለ አገልጋይ እህታችን ወለተ ማርያም ነፍስ እንለምንሃለን። ስለ አገልጋይ እህታችን ወለተ ማርያም ነፍስ እንለምንሃለን። ማራ እግዚኦ ነፍሳመትከ ወለተ ማርያም ማራ እግዚኦ ነፍሳመትከ ወለተ ማርያም ነፍሳመትከ ወለተ ማርያም የነፍሳቸው መንገድ ነጻ አድርገህ ያለመከልከልና ያለመቀኝነቱ የሚገባቸው ጊዜ ስጣቸው። ሥጋቸውን ከነፍሳቸው ጋር አስተባብር አስነሳ፣ መንግሥተ ሰማያትንም አድል። ስለ አገልጋይታችን ወለተ ማርያም ነፍስ እንለምንሃለን። ስለ አገልጋይታችን ወለተ ማርያም ነፍስ እንለምንሃለን። ስለ አገልጋይ ወለተ ማርያም ነፍስ እንለምንሃለን። ማራ እግዚኦ ነፍሳመትከ ወለተ ማርያም ነፍሳመትከ ወለተ ማርያም ነፍሳመትከ ዓይን ያላየውን ጆሮ ያልሰማውን በጎ ዋጋ ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወድ እንዳዘጋጀላቸው መጠን መናየ
ለሰቦሙ ፈኑ መናየ ወመናዝዘው ለሰቦሙ ፈኑ ለሰቦሙ ፈኑ የሚያሳርፍና የሚያረጋጋን ለቤተሰቦቻቸው ላክ። የሚያሳርፍና የሚያረጋጋን ለቤተሰቦቻቸው ላክ። የሚያሳርፍና የሚያረጋጋን ለቤተሰቦቻቸው ላክ። ጠባቂ ሆነ አድል በክርስቶስ በእርሱ ያለ ጸላንተ ይገባል ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ወለዓለመ ዓለም አሜን። እግዚኦ መሐረነ እግዚኦ መሐረነ ክርስቶስ ኪርያላይሶን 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 እግዚኦ መሐረነ ለእግዚአብሔር ኪያነ ዝፈጠረ ከመ ናምልክ ስብሐት ለማርያም እግዝእትነ ስብሐት ለመስቀለ ክርስቶስ
ዕፀ መድኃኒት ኃይልነ ወጽወንነ ሁሉም በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚስተካከል ሁሉ እርሱ የሆነ ያለ እርሱ ግን ምን የሆነ የለም። በሰማይም ያለ በምድርም ያለ ስለኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆኖ በጴንጤኖ ጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ ሕያዋንና ሙታን ይገዛ ዘንድ በጌትነት ይመጣል። ለመንግሥቱ ፍጻሜ የለውምና ጌታ በሚሆን ከአብ በሰረጸ መንፈስ ቅዱስ እናምናለን። እንሰግድለን እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት አድሮ የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለም ለእግዚአብሔር በፍርሃት እግዚኦ ንሰግድ ወንሴብሐከ እግዚኦ ይርፍ ነፍሰ አመትከ ወለተ ማርያም። አቤቱ አምላካችን እግዚአብሔር ሆይ ነፍሰ አመቱ ወለተ ማርያም ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በአብርሃም በይስሐቅ በያዕቆብ በቅዱሳን ቦታ አሳርፍልን። ልጆቻቸውንም መጽናናትን መረጋጋትን አድልልን። ከዳግም ሐዘን ሰውራቸው። እግዚአብሔር አምላካችን ሆይ አሁን ደግሞ ቀጣዩን ጊዜ በሰላም ተረክበ በሰላም ወደ ቅድስት ሀገራችን ኢትዮጵያ በሰላም ደርሶ በሰላም አስክሬናቸው እንዲያርፍ እንድትፈቅድልን፣ ቤተሰቡንም በምሕረት በቸርነት እንድትጠብቅልን፣ ካልታዘዘ መቅሰፍት ሁሉ እንድትጠብቅልን እንለምናሃለን። በሰላም ደርሰው በሰላም ወደ የቤታቸው እንዲመለሱ ፈቅድላቸው። እኛንም በቸርነት በበረከት ጠብቀን። ዘመኑን ዘመነ ጻሕል ዘመነ ምሕረት አድርግልን። አገራችን ኢትዮጵያን ከገባችበት መለያየትና ጦርነት መጠፋፋት ሁሉ ጠብቀህ የሰላም ምድር የፍቅር ምድር አድርግልን። ይችን የምኖርባትን ሀገር አሜሪካ ከልዩ ልዩ ፈተና ሁሉ ጠብቅልን። ለዓለም ሁሉ ሳይሉ ምሕረትን አወርድልን። ሰዓተ ማልቱን የባረክ ተረፈ ምሽቱን የተባረክ የተቀደሰ አድርገህ በሰላም እንድታስመሸን እንበል። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ ኩኑ ፍትዋነ ወንጹሐነ ይረሴኒ ይረሴክሙ ድለዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ በዛ አለፈ ስርየት ወለዘይ መጽቅበት በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ ኦ እግዚእ ኢየሱስ ክርስቶስ ሥራየ ኃጢአቴ ወኃጢአተ ኩሉ ሕዝብ በእውቀቱ አለእውቀት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ነፍሳቸውን ይማርልን። እሺ የተወደዳችሁ ሐዘንተኞች እንዲሁም የሐዘንተኞች ጓደኞች ክርስቶስ ፍጹም ሰላም እንደምን ዋላችሁ። እዚህ ላይ እንግዲህ በዛሬው ዕለት በዚህ በአሜሪካ የሚደረገውን ጸሎተ ፍታታቸውን እዚህ ላይ ደምድመናል። ሁለተኛው ደግሞ ወደ ሀገራችን ወደ ቅድስት ሀገር ኢትዮጵያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የበለጠ ደግሞ ጸሎቱ ይደረጋል። እንግዲህ ልጆቹ በጣም የተባረኩ ልጆች ስለሆኑ ቅድመ ዝግጅት አድርገዋል። እኔ እናት ለብዙ ዓመት በደዌ ዳኛ በአልጋ ቁራኛ ተይዘው ልጆቹም ሳይሰለቹ በእውነት ሲያስታምሙ ቆይተዋል። እንደነሱ ፈቃድ ቢሆን ኑሮ በቀኝ ቆመውላቸው
አብረው ለተወሰነ ዘመን መኖር ይችሉ ነበር። ግን የእግዚአብሔር ፈቃድ ነውና ሁላችንንም ይሁን ብለን ተቀብለናል። እዚህ የመጣውን ፈቃዱን የእግዚአብሔር በጸጋ ተቀብሎ በጸጋ መኖር ነው። ሐዘን የለም። እየዘመር ነው ምን ሸኛት እና አሁን የህይወት ታሪክ ማንበብ የምትችሉ ካላችሁ እንደገና ደግሞ የሐዘኑን በተመለከተ አንዳንድ የተሰማችሁን መግለጽ የምትችሉት ካለ ግለጡና ከዛ በኋላ መዝሙር ዘምረን ያው ነፍሷን እንደ መላእክት በዝማሬ በእልልታ ነው እያሸበሸቡ ወደ አምላካቸው ወደ እግዚአብሔር የሚቀበሏት። እኛ ደግሞ በምድር እንደ መላእክት በምስጋና እንሸኛቸዋለን ማለት ነው። እና አሁን በቀጥታ ወደ ህይወት ታሪክ የምታነቡ Salam everyone. ትንሽ ስለ አበባ I'll be reading in English. Our beloved auntie, my beloved auntie, Ababa Gabra Mikhail was born on May 15, 1948 to Gabra Mikhail Tamanu and Abraha Yedego in the historic town of Adwa in the province of Tigray in Ethiopia. She was the eldest of 3 daughters, and at the tender age of 4, she lost her beloved father, marking a significant event in her life when she went to live with her paternal grandmother, separated from her mother and 2 young sisters. From the young age, she relied on her Christian faith and learned to be resilient and steadfast even during the times of hardship. Growing up with her grandmother, Ababa learned to be self-sufficient. She made sure she gave herself as much education as she could. That deep desire to better herself and become independent led her to leave her grandmother's house and move to Asmara. While working and living with her aunt in Asmara, she met and married Taddessa Lema on April 18, 1969. At this time, Taddessa was serving in the Ethiopian Air Force and was stationed in Asmara. In December 1969, Ababa and Taddessa moved to Debre Zeit, where Taddessa continued to serve in the Ethiopian Air Force. While in the Air Force, Ababa gave birth to their first child, Azev Taddessa, followed by her second daughter, Tenanye Nani Taddessa. Not too long after the birth of their second daughter, Taddessa joined Ethiopian Airlines. Shortly after, Ababa and her children joined her husband, who was stationed in Athens, Greece. Next, the family moved to Douala, Cameroon, and then returned to Addis Ababa, where Ababa gave birth to their third child and first son, Hanok Taddessa. Ababa and her children returned to traveling when they joined Taddessa in London. Followed by Frankfurt, Germany, as she always has, Ababa continued to make sure that her husband and her 3 children were looked after no matter where they were. She was a loving mother and a dedicated wife, a wise counselor and a healing nurse, a highly organized accountant and a loyal friend, and much more to her family without fail, hesitation, or complaint. In August of 1985, Ababa and her 3 children moved to the United States. Ababa suddenly found herself in a country where she did not speak the language well, did not know the culture with 3 children to care for. She immediately got her kids settled, got herself into school, got a job, and went about the business of making sure her family thrived. She tended to every need that her children had, whether big or small. In 2010, Ababa was diagnosed with Alzheimer's. Throughout her illness, she never asked why me or bemoaned her situation. She praised God until she could no longer speak. She handled the disease with unwavering faith that her fate was in the hands of the Lord. She also infused humor in how she dealt with the diagnosis. If something was lost and she was asked if she had seen it, she would reply that just because she forgets doesn't mean she's the one that misplaced it. In 2011, she welcomed her grandchild and her joy, Ethan Taddessa Kaskasa. Though she was diagnosed with Alzheimer's that past December, it didn't stop her from becoming the best grandmother to Ethan.
The bond between her grandson and her was a powerful one that continued to the end. She would not allow Alzheimer's to take what was precious to her. As Alzheimer's progressed, she was often seen practicing with handwritten notes of Ethan's name, and when asked why she carried it around, she said she wanted to make sure she never forgets his name. She was such a presence in Ethan's life in every aspect that for Ethan, there was not much difference between his mother and grandmother for the first 3 to 4 years of his life. On the morning of October 6, 2021, Ababa won her battle against Alzheimer's and was restored and made whole when her precious Lord called her home. Ababa leaves behind her 3 children, Azeb, Nani, and Henok. She also leaves behind her beloved grandson, her son-in-law Jara Kaskasa, her daughter-in-law Portia Tadessa, and countless family and friends that she loved and adored. The 2 most important and consistent themes of Ababa's life were devotion to God and family. From the time they were young, Ababa taught her children to make sure they say their prayers. She told them Bible stories so they can grow up knowing, loving, and trusting God. She also taught by example. Ababa's children grew up seeing their mother practice compassion, love, and joyful service. Ababa sacrificed considerably to ensure that her children received the education that she did not have the opportunity to pursue. Thanks to her selfless dedication between all her children, she has earned 10 degrees. She also built a community for her children and herself. She was active in her community and firmly believed in the Christian duty to extend a helping hand to anyone in need. It was not uncommon for Ababa to have weekly appointments to visit those who suffered an illness, recently gave birth, and lost loved ones. It was also common that wherever she went, she would bake a huge Ethiopian bread for which she was famous for. Ababa will be forever loved and missed. Our sorrow is softened by the knowledge that God has taken her into his loving hands and granted her everlasting peace and serenity. Thank you. ልጆቻቸው ጓደኞች የምትናገሩት ነገር ካለ? On behalf of our family, thank you for joining us in celebration of my mother's life. You read her life story, but I just wanted to color in what kind of a person she was. She was resilient, and she was an adventurous teen. In her teenage years, her and her friend decided to get on a small dinky boat and try to go through the Red Sea, until somebody called them back and said, "Abdachuhal nu tamallesu nji." So that's the kind of person she was. And following that, that's why she went to Asmara to build her own life, to chart her own course. And while she was there, not many people know how my parents met, but she was working in her aunt's cafe while she was going to school. And he saw her when he was at the cafe, and he used to come every day until he can speak to her. But she didn't, of course, she never paid him any mind. And one day he did speak to her. And from there they got married. And they were partners for the most part. When they traveled from country to country, our family was close because we were all we had every time we moved from country to country. And that's how we built our community. When we came to the US, my mother found herself responsible for 3 children. American in a country that had no mercy. You know, you can't miss rent. But she still managed to keep us together. You know, my father would visit, but main responsibility was my mother's. And we never missed a day of school. We never missed a year of school. And she made sure we finished it. And I always say that if there's any fairness in this world,
And if a degree reflected who actually worked for it, on all of those it would be her name, none of ours, because all we did was rely on her to make it happen for us. And so she made her, that was her joy. She would always say, Tamaru, Tamaru, ganzab so yostwal, anything else so yostwal. Amroachu na tmirtachu ግን የራሳችሁ ነው. You can take it anywhere you go, ስደትም ላይ ቢሆን. So I appreciate her for that, and I think we all do. When my mother was diagnosed with Alzheimer's, at first it shook us. We didn't believe it, and so we had a second opinion and a third opinion. And then we settled in. But Mommy, she was always graceful. She took it with grace and elegance. You know, she never let herself down. She always thought there was a reason for it. And, you know, it's probably to bring our family together and to bring angels into our lives, to care for her. But the only thing she worried about was being a burden to us. She never said, oh, እኔ ታምሜያለሁ, እኔ እንደዚህ ሆኛለሁ, no, ልጆቼን አስቸገርኳቸው ነው ሁሌ የምትለው. But she was never a burden for us. She was our joy. It was an honor of our lives to be with her. But 2011, Ethan was born. And I think we can always, all of us, including Jara, who had to give up that spot of being the favorite when he married Nani in 2007, to Ethan. Nobody comes above Ethan. And until the last minute, she recognized his voice. She remembered his name. His picture was always by her bedside. And Ethan loved his grandmother so much. I think the other day he said that he wishes if he had $1 billion, he would give it all to God so he can take Alzheimer's away from grandma. So they were like a special bond. But on Tuesday morning, we say she did not lose the battle to Alzheimer's. She won. Because the only people really hurting here is us, because we miss her. For her, her journey is over. She has always said she's going to God. She used to, threaten us and say, እናንተ ካደጋችሁ በኋላ እኔ ትቻችሁ ነው የምሄደው ከእግዚአብሔር ጋር ነው መኖር የምፈልገው እናንተ ራሳችሁን ችላችኋል. But that's what she did. She went to God, to his loving arms. But the sad thing is, of course, we'll miss her. But she did win the battle because she was restored, she was whole, it was peaceful, she wasn't in pain, and we carried her through the entire journey, and she was with us. And so, even though we're sad, it's not our place to question what God had intended all these years, why it happened, which way it happened. It's for us to figure out and learn the lessons. And he decided to take her that morning. And it was a calm, a beautiful morning. And, Anne, who was with us, said, this is a calm and graceful woman. And even the weather obeyed her when she wanted to leave. And so we're saddened, but she's with God. I just want to say, like I said, it's been the greatest honor of our lives to care for my mother. And I speak for all of us, the extended family, as well as those of us who joined us in this journey. She brought angels into our lives. Everywhere Mommy went, her caretakers, the nurses, they just did not stay nurses, they became family. And at the end, she may have only given birth to 2 girls and 1 boy, but she gained so many daughters and so many sons who were with her through every step of the journey. And maybe that was the reason that this would happen. And many of you are here today, and I want to say a special thank you for your help, for your understanding, and for being there for us and for my mother in this time. And may God repay your kindness. ሀሳባችሁ
So, as you guys heard, with Tuyarere, it's always God first, family, and service to others. Starting the first day I met her, she treated me as a son. This is even before we got married. And after we got married, I was added to the family, and taking care of me was one of the things she ensured that Nani was able to execute day to day. It was, when you think of Tuyarere, the words sweetness, kindness, gentle soul, and and honesty. Even she will not mince her words when she wants to tell you something that's hard to say, but she does it in a very sweet and gentle way. And even as she kept getting sicker, the thing that was almost muscle memory was her attempt, her continuous trying to help and serve all those around her. That was something that she did up to almost the last day that she's not able to do it. And she's blessed everybody she's met, and and especially for my son. I think she's left his kindness, sweetness comes, from example that she set for her kids. And joining that family has been one of the best decisions that I've made in my life. And I think I'll always be grateful for the time that I was able to spend with her. እንደምን ዋላችሁ። ይቅርታ እኔ ሰው ፊት ቀርቤ መናገር በጣም ይከብደኛል። ቢሆንም አንዲት ነገር በመጨረሻ የተነጋገርነውን ካዜብ ጋር መንገር ፈልጋለሁ። ሁለታችን ቁጭ ብለን ሁሉ ነገር ተደርጎላታል። በጣም ማዝነው ለምን የመጨረሻውን ላይፏል እንዳትደሰት ለምን እንደዚህ ሆነ ብዬ ነው ማስበው አለች። በዚያን ጊዜ ምንድነው ባንጎሌ የመጣው? ወይዘሮ አበባ ምን ጊዜም ህይወቷን ለእግዚአብሔር መስጠት የምትፈልግ ሰው ነበረች። በሀገራችን የሚመንኑ ሰዎች 20 ዓመት 30 ዓመት 40 ዓመት እድሜ እንደሰጣቸው ያክል ከዓለም ተለይተው በመነና ያሳልፋሉ። እግዚአብሔርን ብቻ በማናገር ከእግዚአብሔር ጋር ብቻ በመሆን እሷ ግን በዓለም ውስጥ እያለች ከልጆቿ ሳትለይ ያንን የመነና ህይወት ነው የሰጣት ብዬ ነው ያመንኩት። የመጨረሻውን ህይወቷን ሳትናገር ምንም ነገር ሳታደርግ ግን እግዚአብሔርን በውስጧ እንደያዘች ነው የኖረችው። እግዚአብሔርን በውስጧ እንደያዘች ማውቀው የሆነ ነገር ሀፕን ያደረገውን ባትናገርም በውስጧ ታውቀዋለች። ያንን ማውቀው ባለቤቴ ካረፈ ወዲያ መጥቼ ለመጀመሪያ ጊዜ ሳያት አትናገርም፣ ብዙም ሰው ሬኮግናይዝ አታደርግም። ግን ስታይ እንባዋ መጣ። እንዴት አርጋ ኤክስፕሌን ታድርገው? ግን የሱ መሞት እንዳሳዘናት በፊቷ ነገረች። እና ይሄ እግዚአብሔር ውስጧ ያለውን አልወሰደውም ነበር። መናገር ነው ያልቻለችውና ያ ደግሞ ያልተናገረችበት ህይወት የምንና ህይወት ከልጆቿ ሳትለይ ልጆቿ እንዲጠግቧትና እንዲቀበሉት በጣም ስለሚወዷት እንዲሁ እንደኛ ቆማ እየሄደች እያወራች ብትሞት ለመቀበል ይከብዳቸው ነበርና እነሱ መቀበል እንዲችሉት ነው ያደረገላቸው። ማድረግ የሚችሉትን በዚህ ዓለም ላይ ማንም እኔ በህይወቴ በቆምኩበት ዘመን ማንም ሰው እንደነሱ ለእናቱ ያደረገ አላውቅም። ስለዚህ እንዳያዝኑ የሚፈልጉትን ሁሉ
አድርገውላት ነው የተለየቻቸውና ከእንግዲህ ወዲህ ሀዘን የለም። እሷም ከአምላኳ ጋር ኖራ ወደ አምላኳ ነው የሄደችው። እግዚአብሔር ያክብራችሁ ሁላችሁን። ስለ አበባ ብዙ አይደለም ግን ትንሽ ነገር ለማለት ነው ፈልገው። አበባን ከ30 ዓመት በፊት ነው ማውቃት። ሳቃት ከነበረች ጀምሮ ያልተለወጠች ሰው ነች። የሚፈለግባትን ያደረገች ሰው ነች። እግዚአብሔርን ያገለገለች ናት። ድብቅ ጦር ሆና የምታገለግል ሰው ነች። እስከ መጨረሻው ቀን ድረስ አምላኳን የምትወድ ነች። ወዴት እንደምትሄድ የምታውቅ ናት። አምላኳን ከልቧ ነው የምትወደው። አዳኟ አድርጋ ተቀብላለች። ህይወቷን ተቀብሏታል፣ ተቀብለዋለች፣ ታገለግለው ኖራለች። ስለ አበባ ዛሬኛ ሴሌብሬት ነው የምናደርገው። የሚፈለግባትን ነገር ሁሉ አድርጋ ጨርሳለች። ብዙ አልናገርም። እግዚአብሔር ነው የሚመሰክረው የሰውን ህይወትና እግዚአብሔር ይመሰክርላታል። ስለ ልጆቿ ደግሞ ለልጆቿ እሷ የቻለችውን የምትችለውን ያቅሟን አድርጋለች። እግዚአብሔር አሳክቶላታል። ከጉያዋ እንዳይወጡ የምትፈልግ እናት ከመጀመሪያ እስከ መጨረሻ ትልቅ ሆነው ተምረው አድገው ከጉያዋ እንዲለዩ ማትፈልግ እናት ናት። አሳካላት እግዚአብሔር። ልጆቹ ደግሞ እናታቸው ከጉያቸው እንዳትወጣ አድርገው ብድራቸውን ይመለሱ ናቸው። እንደ ወርቅ ነጥረዋል። በእውነት እንደ ወርቅ የነጠሩ ልጆች ናቸው እስከ መጨረሻ ድረስ። እኔ ሁሌ እላቸዋለሁ የተመሰገኑ የተባረኩ እግዚአብሔር የባረካቸው ናቸው። በእውነት እኔ ልገልጽ በማልችለው መንገድ ነው። እሷ ደግሞ ብዙ ታወራለች ስለ ልጆቿ። ብዙ ላፍታም ማትለያቸው፣ ተናግራ ማጠግባቸው፣ ጠርታ ማጠግባቸው ልጆች ናቸው። አንዷን እዚህ ይዛ አንዷ እዚህ ነች እኮ መቼ ትመጣ ይሆን እንዴት ሆነ አይሆን እያለች ለአምላኳ ጸሎት የምታደርግ ናት። ስለ እያንዳንዳቸው ስለ ሄኖክ ደግሞ ለመናገር አልችልም። ሴት ልጅ የማያደርገውን ነገር ሁሉ ነው የሚያደርግላት። በእውነት ምን ብዬ እንደምናገር አላውቅም። በጣም የሚጠነቀቅላት እንደ ልጅ ነው የሚንከባከባት የነበረው። እግዚአብሔር ብድራችሁን ይመልስ። እግዚአብሔር ከፋይ እሱ ብቻ ነው። ሌላ ምንም የምለው ነገር የለም። እናንተንም እግዚአብሔር ያጽናችሁ። አንድ ነገር ለው የምፈልገው ደግሞ ጃራን አፍ አውጥታ እወድሃለሁ ብላ ማታቅ ከሆነ ሁልጊዜ ባፏ እወደዋለሁ እያለች የምትነግረች ሰው ነች። እግዚአብሔር ይባርክ እስከ መጨረሻው ድረስ ሁላችሁንም እግዚአብሔር ይባርካችሁ። ዛሬ እኛ ለራሳችን ነው ማዘንና መጠንቀቅ ያለብን። እሷ የሚገባውን አድርጋ ነው ሄደችው፣ ወደ አምላኳ አቅፍ ነው ሄደችው። እኛ ግን ዛሬ ያለ ምንድነው የመዳን ቀን የተሰጠን ዛሬ ብቻ ነው። ሰው በሞተ ቁጥር አይደለም ሞትን ማሰብ ያለብን። እያንዳንዳችን በተሰጠን ቀን ህይወታችን ማሰብ አለብን። ወዴት እንደምንሄድ ማወቅ አለብን እና እግዚአብሔር ይርዳን። እያንዳንዳችን የመዳን ቀን ዛሬ ነው እላለሁ። ዛሬ ሁላችንም ደግሞ ይህንን እንድናስብ እግዚአብሔር ይርዳን። እግዚአብሔር ያጽናችሁ። Hello, thank you for coming. My mother she's still my best friend. Throughout this whole process, my sisters are just phenomenal. Jada's phenomenal. Everybody that just comes in contact are phenomenal. My mother they keep saying over and over again that my mother had faith in God, and she did. But I give her credit, just her being herself. She went against all odds, and her and I were similar. She's quiet, I'm quiet, she's introverted. From her strength is undescribable. You can never describe her strength. She's never the loudest person in the room. Everything was based off of actions, and that's what I take from her. And just waking up every day and just understanding that life continues to go on and you have a purpose. So there's a lesson in everything that we have. And the only thing that saddens me is through all the experience that she went through, we were never aware of her private thoughts. And I know she went through so much struggle, so much pain, and raising 3 kids, 1 perfect kid and me, and 2 kind of okay. Joking. But just now as an adult, when you realize mental health and just all the alone time that she had, and it hurts me because it's, it appears, good people
from my own personal experience. Good people aren't rewarded with what to appreciate here, which makes me believe that, as soon as she passed, she was in heaven to me. And everybody cries. I haven't cried yet. I'm sure I'll get to the mourning part, but I'm so happy. And this is a celebration. Quality of life is so important. Just understand that this is a celebration here. And if I had the power, I would so replace myself with my mom. But through her, I was able to see just the blessings in life, the blessings of my beautiful wife, who every single day is there. And I just wish that she knew her. But even when you were there, Portia, I sensed that, she loved you. But Nani, thank you so much just for everything you've done. Isaac, thank you so much. Jada. And, Ethan, to me, is the blessing of everything. When he came at the right time. So just thank you all for coming. And remember, this is a celebration. Life goes on. Don't dwell on it. She's not here. I have a lot of doubts on a lot of people, but I have no doubts when it comes to my mom. But thank you all again. I have doubts about myself too. Thank you, everyone, for coming to support us. I'm not going to say much. I'm just going to give you a couple of examples about her loyalty and how she doesn't mince words. So, for example, when we were kids, we would tease her, and we would say, "Kenyana k'Exabir maንን ነው የምትወጂው?" And she says, "አትጠራጠሩ, እግዚአብሔርን ነው የምወደው." And we would say, "Really? ከልጆችሽ በላይ?" And she meant it. She said, "Of course, ሁሉም ያለኝ ከሱ ነው የመጣው." And she would say that she was also fearless, and she was very protective. ልክ ከኢትዮጵያ ስንመጣ ለምደን በራችን ክፍት ነበር አፓርትመንት ውስጥ አየር እንዲገባ ብለን we would keep it open. And one day this man came and he just burst into the apartment, and he looked like he was on drugs. His clothes were torn, and we didn't understand what he said. He says, "Mama, mama, mama." She didn't say anything. She just got up. She ran to the kitchen. She got a broom. She started whacking him until he goes, she said, "Get out, get out." He got out. በሩን ቆለፈች። ሄዷል በቃ ቲቪውን እንቀጥል. And that was it. She's that kind of woman. Just if she feels it, she's in 100%. Jaranim, she's always loved him. ከመጀመሪያውንም ጀምሮ. But as the Alzheimer's continued, sometimes Alzheimer's brings about in an uninhibited way what you feel. እና ሰዎች ሲመጡ ስንት ልጆች አሉት? 4 አሉኝ ትላለች. And she would say, Azeb, Henok, Nani, and Najara. So, these are some examples of just this type of love she had, the type of, if we complain about something, she says, "Ara tamaskan belu, it's not a big deal. So tenas kallo," so I just wanted to give you guys a couple of examples of the many, many stories about her, So that's it. Thank you again for coming. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሐዘንተኞቹን ለማጽናናት አብራችሁ በችግራቸውና በሐዘናቸው ጊዜ የተገኛችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። I wish I speak English, but I'm not. I don't have a chance to go to school in this country. So I speak Amharic. I'm really sorry. እንግዲህ እናታችን ተነግሯል። በእውነት እኔ በርግጥ አንደበታቸው ከተያዘ በኋላ ጸበል ለመርጨትና ልጆቹንም ደግሞ አይዟችሁ በርቱ፣ አንዳንድ ጊዜ ይህን ያገር ሊመጣ ግድ ነው ለማለት ለማጽናናት ነው የሄድኩት። እንግዲህ የጃራ እናትና አባት
የቤተ ክርስቲያናችን ባለሟሎች ስለሆኑ በአገር ቤትም በውጭም በእውነት ትልቅ ሰዎች ናቸው። ትልቅ ያደረጋቸው የነበራቸው ገንዘብ የነበራቸው ስልጣን አይደለም። ከዛ በላይ የሆነ እግዚአብሔርን ስለሚያውቁ የእግዚአብሔርን ቤት ስለሚሰሩ ለኛም ለካህናቱ በእውነት ከቤተ ክርስቲያን እንዳንወጣ በኑሯችን ደካማ ሆኖ ኑሯችን ሳይሳካልን ቀርቶ ከቤተ ክርስቲያናችን እንዳንፈገፍግ በገንዘባቸው አይዟችሁ አባቶች እናንተ አገልግሉ እንጂ እኛ ሁሉን እናዘጋጃለን እያሉ ከመንፈስ ተነስተው ይህም ቤተ ክርስቲያን በእውነት ትልቅ አገልግሎት የሰጡ ወላጆች ናቸው ያሉ ጃራ አቶ አስፋውን እንግዲህ ሁላችሁ ታውቃላችሁ። በጣም ደግ መጨረሻ እናታቸውም ብርሃነ ሥላሴ እንዲሁ እሳቸው ብርሃነ ሥላሴ ናቸው። ደውለው የጃራ የባለቤቱ እናት ትንሽ አሟቸዋልና ሄደ ጸበል ርጭ ብለው ጸበል ርጭ ሂጄ ነው እንግዲህ ያየኋቸው። ባላውቃቸውም ልጆቻቸው እንዴት አድርገው አንጸው እንዳሳደጉ የፍቅር ቤት እንደሆነ ከነናኒና ከነጃራ እንዲሁም ከእህቷ አንደበትና አያያዝ በጣም ትልቅ የሚመሰክር ነገር አይጨባቸው ነው የመጣው። ምክንያቱም አሜሪካን ሀገር ኑሮ ከባድ ነው ቢሉ ከባድ ነው፣ ራስን ለማሸነፍ ከባድ ነው። እንኳን በሽተኛ ለማስታመም ይቅርና ለራስ እንኳን መኖር የከበደበት ሀገር ነው። እውነቱን ለመናገር ጊዜው እንደ ነፋስ የሚፈጥንበት ሀገር ውስጥ ነው ያለነውና በዛ ውስጥ ልጆቻቸው ፊታቸው ምንም አይነት ነገር ሳይበረዝ ሳይሰለቹ በፍቅር እናታቸውን ይንከባከቡ ነበር። ከአመጋገብ ጀምሮ እንዴት እንደሚተኙ እንዴት መሆን እንዳለባቸው በጣም ራሳቸው ሐኪሞቹ ነው እናታቸውን ሲንከባከቡ ስላየው እነዚህ ልጆች እኮ እንደዚህ የሆኑት እናታቸው ደግ ስለነበሩ ነው፣ እውነት ስለነገሯቸው ነው። የእናትነት ፍቅር የቤተሰብ ፍቅር እኮ አሳይተው ስላሳደጓቸው ነው ብዬ ስለነናኒ እናት በደንብ አድርጌ እንዳውቅ እግዚአብሔር ረድቶኛል ማለት ነውና አይዟችሁ፣ ነፍሳቸውን ይማር፣ እናንተንም ከዳግም ሐዘን ይሰውራችሁ። ተስፋለን። አሁን አንቀላፍተዋል። አሁን አንቀላፍተው በመኝታ ላይ ነው ያሉት። ወደ እግዚአብሔር በመላእክት እቅፍ ወደ እግዚአብሔር ነው ሄዱት። አሁን ሞቱ አንልም። እኛ የምንለው ሰው ከዚህ ዓለም ሲለይ ሞተ ነው የምንለው፣ ግን አይደለም፣ አልሞቱም። ሞት የሚባለው ያኛው ክፉ ሞት ነው። ያ የሲኦል የገሃነም ደጅ ወደዛ የሚደርሱ ሰዎች ናቸው ሞቱ የምንለው። እሳቸው አሁን አልሞቱም። እሳቸው አሁን አንቀላፍተዋል። ልክ ከእንቅልፋችን ስንነሳ ሰው እንሆናለን አይደል እንዴ? ስንተኛ ግን የት እንዳለን አናውቅም። ምን እንደሆነ እንኳን አናውቅም እኮ። የሞት ምሳሌ የሆነ ነው እንቅልፍ። እግዚአብሔር ግን እንዴት አድርጎ ለፍጥረቶቹ እንዴት አድርጎ ዲዛይን አድርጎ እንደፈጠረን በጣም የሚያስደንቅ አምላክ ነው ያለን። ሌሊት እንተኛለን፣ እንደ ሞተ ሰው ምን እንደሆነ አናውቀውም። በድካም የዋለ አንደበት ኩርትም ብሎ ተኝቶ በእንቅልፍ ያሳልፋል ድካሙን። እንደገና ደግሞ ያቺ የተቆጠረችለት ሰዓት ሲደርስ ብድግ ብሎ ወደ ስራው ይሄዳል። የእግዚአብሔር ታምር አይደንቅም? በጣም የሚደንቅ ነው። ልክ እንደዚህ ሁሉ እናታችንም በዚህ ምድር ላይ የተለዩት ወይም ያረፉት እረፍት ላይ ናቸው። አረፉ ነው የምንለው። ይህ ዓለም የስቃይ ዓለም ነው። ይህ ዓለም የኃጢአት ዓለም ነው። ይህ ዓለም የድካም ዓለም ነው። የወሬ ዓለም ነው። በወሬ የምንናውዝበት ሙሉ ህይወትን የማናገኝበት ሁሉ ጊዜ በጭንቀትና በሐሳብ የምንኖርበት ዓለም ውስጥ ነው የምንኖረው። ግን አሁን እሳቸው እናታችን ወለተ ማርያም ወይም ወይዘሮ አበባ አርፈዋል ማለት ነው። ይህን ዓለም ተገላግለዋል ማለት ነው። ስለዚህ የዚህ ዓለም እንቅልፍ በመጣ ጊዜ ሊያስፈራን ሊያስደነግጠን አይገባም። እንዲያውም በድፍረት እግዚአብሔር ሆይ ደግ አደረክ እኮ ወደ አንተ እኮ ነው የሚሄደው፣ ያችን መንግስተ ሰማያት እናፍቃት ነበረ ለዘላለም የምኖርባትን። ይህች ዓለም ድንኳን ናት። ቀን ሰዎች ድንኳኑን ተጠቅመው ማታ አፍርሰውት እንደሚሄዱት እኔም በዚህ ዓለም እንደ ድንኳን ነበር የኖርኩት። ስለዚህ ለዘላለም ሕይወት ዝግጁ እንድታደርገኝ ብለን መለመን እንጂ ሞት በመጣ ጊዜ ማልቀስ ማዘን አያስፈልግም። እንዲያውም ልንገራችሁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ሲያስተምር በምዕራፍ 13 ላይ አንድ ትልቅ ነገር ጠቅሷል። እሱ ምንድነው? ገበሬን መስሎ ዘሪ
ዘርን ሊዘራ ወጣ ይላል። ዘሪ ያለው ገበሬ ነው። ዘር የተባለው ደግሞ በቆሎ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ዘንጋዳ ሊሆን ይችላል። የእህል አይነት ነው። ዘሪ ያለ ዘሪው ገበሬው ነው። ገበሬው ዘርን ሊዘራ ወጣ አለ። በሚዘራበት ጊዜ አንዱ በጭንጫ ላይ ወደቀ፣ አንዱ ደግሞ መንገድ ላይ ወደቀ፣ አንዱ ደግሞ በቁጥቋጦ ላይ ወደቀ፣ አንዱ ደግሞ በለሰለሰ ማሳ ላይ ወደቀ ይላል። ያ የለሰለሰው ማሳ ገበሬው አንድን ዘር ሊዘራ 2-3 ጊዜ ያርሶታል። 2 ጊዜ 3 ጊዜ ያረሰው ዘሩ በትክክል እንዲበቅልና በትክክል እንዲያፈራ መሬቱ መለስለስ ስላለበት ነው። አሁን እንኳን ማዳበሪያ እየመጣ እሱ እንግዲህ እየቀረ ይመስለኛል። ማዳበሪያው በአንድ ጊዜ ያበቅለው አላቅምኛ። በማዳበሪያ ጊዜ አይደለም የተወለድነው ኢትዮጵያ። በተፈጥሮ በድንግል መሬት የድንግል መሬት ላይ የበቀለ እህል እየበላን ነው ያደግነው። ዛሬ አላቅም። እግዚአብሔር ለኢትዮጵያ ምሕረቱን ይመልስላት። ስለዚህ ምን አለ? በጭንጫ ላይ እየወደቀ ተሎ በቀለ አለ። ግን ስር ስላልነበረው ተሎ ደረቀ። ይሄ በትክክል ሰሙ ነው። በትክክል ገበሬዎቹ የሚያደርጉት ነው። እንደገና በቁጥቋጦ ላይ እየወደቀው ደግሞ በቀለ፣ ግን አላደገም፣ አላበበም፣ አላፈራም። በቁጥቋጦው ስር ታንቆ እዛው ሰሎ መንምኖ እዛው ደርቆ ቀረ ይላል። በመንገድ ዳር የወደቀው ደግሞ ሰዎች አላፊ አግዳሚዎች እየረጋገጡ ስላለፉ ሳይበቅል እዛው ቀረ። በጥሩ እርሻ ላይ በጥሩ ማሳ ላይ የወደቀው ግን በቀለ። ሲበቅል ደግሞ ተመልከቱ፣ ሲበቅል በስሶ ነው። ወደ መሬት ተዘራ፣ በሰበሰ። የበሰበሰው እንደገና በቀለ። ያቺ የበቀለችው አንዲት ቅንጣት እህል ናት፣ ወይም አንዲት ቅንጣት በቆሎ ወይም አንዲት ቅንጣት ጤፍ ናት። በቅላ ስታድግ ስታፈራ ግን ያፈራችው ፍሬ አንዱ 30 60 100 ከዛም በላይ አፍርታ ተነሳች ይላል። ይሄ በትክክል በአይናችን በስጋ አይናችን ያየነው ነው። ይሄ ሁሉ ጊዜ የሚታይ ነው። ስለዚህ የሰው ልጅ መልካም ነገር ሰርቶ በጎ ነገር ሰርቶ በእምነቱ ኑሮ እግዚአብሔርን አመስግኖ በእውነት አሁን ቅድም ሲመሰከር አይቻለሁ። አቶ አስፋው ነበሩ። ይችን ዓለም እኮ እኔ በቅታኛለች፣ እኔ እኮ በሰው እድሜ ነው የምኖረው ብለው ሲመሰክሩ ያዩዋቸው እሳቸው ናቸው። እሳቸውና የትዝታ በላቸው አባት፣ ትዝታ በላቸውን ታውቋታላችሁ፣ ቪኦኤ ኒውስ የምታነብ የእሱ አባትና አቶ አስፋው አንድ መስመር ሆነው ነው ያገኘዋቸው። አሁንም እናታችን አይ በቅቶኛል እኮ ይበቃኛል ብለው ተናግረው ነበር የሚባል ሰምቻለሁ። ይሄ ትልቅ ነገር ነው፣ ትልቅ ተስፋ ነው በእውነት። ዓለምን መናቅ፣ እቺ ደካማ ዓለም፣ እቺ ማትጠቅም ዓለም መናቅን የመሰለ ነገር የለም። በክርስትና ሁላችን ልንንቅ ያስፈልጋል። እና ይህ ፍሬ 30 60 100 ከዛም በላይ አፍርቶ እንደተነሳ ሁሉ በዚህ ምድር ላይ ደግ ነገር የሰራ ክርስቲያን በረከቱን ነው ይዞ የሚነሳው፣ የጽድቅ ስራውን ነው የሚነሳው። ተሸክሞት ሊሄድ የማይችለው በረከት ተሸክሞ ይነሳል ማለት ነው። ተነስቶ ወዴት ይሄዳል? ወደ እግዚአብሔር መንግስት ይሄዳል ማለት ነው። የእግዚአብሔር መንግስት ነው መናፈቅ የሚያስፈልገው። ማንም በዚች ዓለም ይችን ዓለም ወዶ ሙጥኝ ብሎ እኖራለሁ ብሎ ቢሳልም የፈለገ ነገር ቢሆን ይሞታል። ድንግል ማርያም ሞታለች፣ ተነስታለች። መድኃኒታችን ኢየሱስ ክርስቶስ በ33 ዓመቱ ሞቷል፣ ተነስቷል። ትንሣኤ ሕይወት የሆነው ኢየሱስ ክርስቶስ ከሞት ወደ ሕይወት የሚያሸጋግረን ከጨለማ ከሚድቅድቅ ጨለማ ወደ ብርሃን ያወጣን ኢየሱስ ክርስቶስ ትንሣኤ ሕይወትን ኢየሱስ ክርስቶስ እሱን ነው መናፈቅ የሚያስፈልገው። ያችን ለዘላለም ተከብራ የምንኖርባትን መንግስተ ሰማያት ነው መናፈቅ የሚያስፈልገን። ይሄ የሥጋ ሞት ሲመጣ የሥጋ እንቅልፍ ሲመጣ በምንም ተአምር ተስፋ መቁረጥ የለብንም። ለበጎ ነው ብለን እንድንቀበለው ያስፈልጋል ማለት እና እናታችን በእውነት ይህን ዓለም በቃኝ ካሉ ለካም ተዘጋጅተው ነበር የተቀመጡት ማለት ነው። ተዘጋጅተው ይህች ዓለም አትጠቅመኝም፣ ለኔ አትሆንም፣ ለኔ የሚሆነኝን እናፍቃለሁ። አያችሁ፣ በዚህ ምድር ላይ መኖር ዘረኝነት አለ፣ በቋንቋ መለየት አለ፣ በመልክ መለየት አለ፣ በአካባቢ መለያየት አለ፣ በሀብት መብዛትና ማነስ መለያየት አለ። አረ ስንቱ በዚህ ዓለም ምን ለያይባቸው ነገሮች፣ እግዚአብሔርን የማንመስልባቸው ነገሮች ብዙ ነገር አለ። መንግስተ ሰማያት ግን እንዲህ አይደለም። መንግስተ ሰማያት ለዘላለም
ተከብረን የምንኖርባት ረሃብ የሌለባት ሐሜት የሌለባት ሞት የሌለባት ተንኮል የሌለባት ሰዎችና ሰዎች የማይጋጩባት ያንተ ዘር ነህ ቀይ ነህ ጥቁር ነህ ረጅም ነህ አጭር ነህ የማይባልባት ያቺ ንጹሃ መኖሪያችንን መንግስተ ሰማያትን ነው መናፈቅ የሚያስፈልገው። ያ ነው። ይህንን ማናገኝ ከሆነ ደግሞ ዘላለማዊ ሞት አለ። ምክንያቱም መድኃኒታችን ኢየሱስ ክርስቶስ አሁንም ማስጠንቀቂያ ተናግሯል። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስናነብ ደግሞ አሁን የምሕረት ዘመን ነው፣ አሁን የፍቅር ዘመን ነው፣ አሁን የአንድነት ዘመን ነው። በእግዚአብሔርና በሰው መካከል ምንም አይነት ጸብ የለም። ጸቡን ያመጣ ነው እኛው ነን። ጎትተን የምናመጣው የምንደባደበው የምንገዳደለው ያመጣ ነው እኛ እንጂ በእግዚአብሔርና በእኛ መካከል የፍቅር ዘመን ነው፣ የሰላም ዘመን ነው። ምክንያቱም እግዚአብሔር ባይፈቅድ ኑሮ ፀሐይ አትወጣም ነበረ፣ ጨለማም አይመጣም ነበረ፣ ዝናብ አይመጣም ነበር፣ በጋ አይመጣም ነበረ። መሬቷም ደግሞ ቆመልን ሄድባት አንችልም ነበረ። እንደ ዳታና እንደ አቤሮን ተከፍታ ተውጠን ነበር። የእግዚአብሔር ቁጣ እንደዚህ ነው። ግን አሁን እግዚአብሔር የሚመለከተን በምህረት በፍቅር በሰላም በቸርነቱ አይን ነው የሚመለከተን። ግን ድጋሜ በሚመጣ ጊዜ ይላል ማቴዎስ 25 ቁጥር 31 ላይ ዳግም ይመጣል። ዳግም የሚመጣው በአስፈሪ በግርማ መለኮት በማስደንገጥ ሰማይና መሬት የሚገለባበጥበት ዘመን መሬት የማትችለው አምላክ ይመጣል ስጋ ለብሶ እንደገና በለበሰው ስጋ መጥቶ ቅዱሳን መላእክትን አምጥቶ ለፍርድ ይቀመጣል። ስለዚህ ዛሬ እኛ በዚህ ምድር ላይ እግዚአብሔርን የመሰል ጽዋ የምንጠጣ ክብሩን ለመውረስ የምንሯሯጥ ቤተክርስቲያን የምናንጽ አስራት በኩራታችን የምንከፍለው ድሆችን የምንረዳውን ድሆችን ያልጠላን ከነፍሰ ገዳይነት ከዝሙት የጸዳን ሰዎች ንጹህ ነን የምንጠብቅ ሰዎች እግዚአብሔር ወልድ በሚመጣበት ጊዜ በቀኙ ነው የምንቀመጠው። ቅዱሳን መላእክት ቅዱስ ሚካኤል እስከ ሰራዊቱ ቅዱስ ገብርኤል እስከ ሰራዊቱ አብረው ይመጣሉ፣ ጁሪ ሆነው ይመጣሉ። በሚመጡበት ጊዜ እነሱ ፍርዱን ይከታተላሉ። ምክንያቱም በዚህ ምድር ላይ መላእክት ይጠብቀኛሉ፣ ቅዱስ ሚካኤል ይጠብቀኛል፣ ቅዱስ ገብርኤል ይጠብቀኛል፣ ሰራዊቱ ቁጥር የሌላቸው ሰራዊትም ይጠብቁናል ብለን ነው የምናምነው። ጽዋ ማህበራቸውን የምንጠጣ ወርሃዊ ማህበራችን የምንጠጣ ዓመታዊ በዓላቸውን የምናከብራቸው እግዚአብሔር የመረጣቸው እኔና እናንተን የሚጠብቁን እነሱ ስለሆኑ እነሱ ይመጣሉ አብረው። ያ ጽዋውን የምንጠጣው ያ ዝክራቸውን የምንዘክር ያ በአማላጅነታቸው የታመን ሁሉ በእግዚአብሔር ቀኝ እንቆማለን። መድኃኒታችን ኢየሱስ ክርስቶስም ንውሃቡ የትረሱ መንግስተ ሰማያት እነሆ አባቴ ያዘጋጀላችሁን መንግስተ ሰማያት ተወርሱ ዘንድ ወደ እኔ ኑ ይላል። በቀኝ ያሉትን በግራ ያሉትን ደግሞ ምንም አልሰሩም። የእግዚአብሔር ቃል እየተነገረ የማይሰሙ የማያስቀድሱ የማይጸልዩ ለወገን የማያስቡ ለድሆች የማይመጸውቱ ለራሳቸው ብቻ ከስራ ወደ ቤት ለራሳቸው ብቻ የሚኖሩ እንዲያውም ወደ ቤተ ክርስቲያን የሚሄዱትን ሰዎች እግዚአብሔር የሚያመልኩት የሚከተሉትን ካላቸው ለድሆች የሚያካፍሉትን ሁሉ እያንጓጠጡና እያሸፉ እነሱ ሰነፎች እያሉ እየተሳደቡ የሚኖሩ ሰዎች በእግዚአብሔር ግራ ይቆማሉ። ከዛ በኋላ ለነሱ ደግሞ ዝሩ ምን ይላል? ኑ እናንተ አመፀኞች አመፅንና ሽንገላን ይናገር የነበረ አንደበታችሁ ዛሬ አይናገርም፣ ኑ ወደ ገሃነመ እሳት ሂዱ ብሎ ይሸኛቸዋል። ከዛ በኋላ ዋይ ዋይ ማለቱ አይጠቅምም። ያን ነው መፍራት የሚያስፈልገው እንጂ ይህን ዓለም ማንቀላፋት ወይም ሞት የምንለውን ወይም ማረፍ የምንለውን ሊያስፈራን አይገባም። በፍቅር ልንቀበለው በጸጋ ልንቀበለው ያስፈልጋልና እናታችን በእውነት ይችን ዓለም ለካም ቀላልና ማትረባ ለመሆኗን ለካም ነግረውን ነበር ይሄዱ ማለት ነውና ልጆች ደስ ይላችሁ ይገባል። ብቃታቸውን አሳይተዋል። አይዟችሁ። በተለይ በእውነት ጃራ ናኒ እንዲሁም እህቷ ስሟን ስለማላውቅ ነው ይቅርታ። በጣም ደስ የሚያሰኙ ልጆች ናቸው። ተስፋ ሳይቆርጡ በደንብ አድርጋችሁ አስታማችኋል። ሐኪሞችን በማምጣት ነርሶችን በማምጣት አመጋገባችሁ ሁሉ በጣም ደስ ይል ነበር። እንዴት እንደምትመግቧቸው ምግብ በደንብ አይመገቡም፣ ግን በሚመገቡበት ዘዴ እየደከማችሁ አስታማችኋልና ይሄ ነው ልጅ ማለት ይሄ ነው። ወረታችሁን ከፍላችኋል። በእውነት ለዚህ ለትልቅ ነገር ለማድረስ ተሯሩጣችሁ ነበር፣ ግን እግዚአብሔር የፈቀደውን የወደደውን አድርጓል። ከዚህ በኋላ ማዘን የለም። ከዚህ በኋላ በክብር አስከሬናቸውን ከኢትዮጵያ አስቀምጦ የሰላም ኑሮ የራሳችሁ ኑሮ እንድትኖሩ ያስፈልጋል። ለራሳችሁ አልቅሱ።
መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ እየተገረፈ ስጋው እየተተለተለ ደሙ እንደ ጅረት እየፈሰሰ ከኋላ ሴቶች ይከተሉት ነበር። መስቀሉን ተሸክሞ ለራሳቸው አልቅሱ ያላቸው፣ ለራሳቸው አልቅሱ። አሁንም ለራሳችሁ ኑሮ አስቡ፣ ለልጆቻችሁ አስቡ። ከዚህ በኋላ ማዘን አያስፈልግም። እግዚአብሔር መጽናናትን መረጋጋትን ያድላችሁ። እግዚአብሔር ከእናንተ ጋር ይሁን። እናታችን ወለተ ማርያምን ነፍሳቸውን ይማር። ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አሜን። ኃይላችን እግዚአብሔር ነው። ስሙ ለዘላለም ይመስገን። ነፍሳቸውን ይማርልን። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። በሰላም ወደ የቤታችን እንድንገባ ይፍቀድልን። አስከሬናቸውን ደግሞ እግዚአብሔር በሰላም አድርሶ ቤተሰቦቻቸውን ደግሞ በሰላም እንዲመልስልን ከሐዘን ዳርቻ ከሐዘን ከእንግርግሮ ከሰቀቀን ከመከራ እንዲሰውራቸው የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። እንበል አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይ ለዘላለሙ አሜን። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት እግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እዚህ በኋላ ያለችን ፕሮግራም መናገር ከፈለጋችሁ እሺ። ጸበል ጸዲቅ ታች ዳውን ስቴር አለ። ጸበል ጸዲቅ እንግዲህ አስከሬኑ ወደ መኪናው ገብቶ ሊወስዱት ይችላሉ እነሱ። እናንተ ግን ከታች ዳውን ስቴር ጸበል ጸዲቅ እየቀመሳችሁ እንድትሄዱ ያሳስባል ቤተሰቡ። እግዚአብሔር በእውነት እነሱን ለማጽናናት የመጣችሁ እናንተም ክፉ ነገር ያጋጥማችሁ። እግዚአብሔር ይባርካችሁ። አዘንተኞቹንም እግዚአብሔር ያረጋጋችሁ። አሁን መስር ትችላላችሁ። አስከሬኑ ማርያም ሐዘነ ልቡና ታቀልል ማርያም ሐዘነ ልቡና ታቀልል ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል ማርያም የልብን ሐዘን ታቀላለች ማርያም የልብን ሐዘን ታቀላለች የልብን ሐዘን የልብን ሐዘን የልብን ሐዘን የልብን
ሐዘን ታቀላለህ የልብን ሐዘን የልብን ሐዘን የልብን ሐዘን የልብን ሐዘን ታቀላለህ ማርያም ሐዘን ልቡና ታቀልል ማርያም ሐዘን ልቡና ታቀልል